Bon arrivée, Sachi. የኦርቶዶክስነት አባቶቻችን ያሉትን በመደገፍ እነሱም ጋር በመስማማት እግዚአብሔር እንኳን ለዚህ ለ2007 የምህረት ዓመት አደረሳችሁ እንኳን አደረሳችሁ አባታችን አቡነ ያዕቆብ እንዳሉ ምስጋና ስለሚገባው እግዚአብሔር እጅግ የላቀ ምስጋና እናቀርባለን ለምን እሱ በቸርነቱ አመታትን የሚያቀዳጅ አምላክ ስለሆነ በቸርነቱ በምህረቱ ጠብቆ እኔና እናንተ ለዚህ ጭለት ባያበቃ ኖሮ እኔና እናንተ ወገኖቼ ሆይ ይህን በጠፋ ነበር ሳንጠፋ የቀረነው ከቸርነቱ ከምህረቱ ከርኅራኄው የተነሳ ነው ስለዚህ ክብርና ምስጋና ለእርሱ ይገባዋል ይገባዋል አይደለም ይገባል ወገኖች አዎ ይገባል የሚያስደንቃችሁ ነገር ይህ ያለንበት ዓመት 2007ኛውን የምህረት ዓመት የያዝንበት ዓመት ለምንድን ነው ዓመተ ምህረት የተባለው እኔ እንደምረዳው ጌታችን ኢየሱስ ክርስቶስ ከተወለደ በኋላ ያለው ዘመን ሁሉ የምህረት ዓመት ስለሆነ ዓመተ ዓለም አልፎ የፍርድ ዓመት ዓለም ዓመት አልፎ እሱ ተወልዶ እግዚአብሔር እርሱን
ለሰው ልጆች ሁሉ ደህንነት ለዓለም አሳልፎ ከሰጠ በኋላ የሚቆጠረው ዘመን ሁሉ ዓመተ ምሕረት ተብሎ እግዚአብሔር የሰውን ዘር ሁሉ በምሕረት የሚመለከትበት ዓመት ስለሆነ ያለፈውን ኃጢአት ሁሉ ሳይቆጥር ልጁን ኢየሱስን ያመነ ሁሉ ከተፈረደበት የኃጢአት ፍርድ ነፃ ሆኖ ኃጢአት እንዳልሰራ ተቆጥሮ ከእግዚአብሔር ጋር የዘላለምን ሕይወት የሚቀዳጅበትን የምሕረት ዘመን ስለሆነ ዓመተ ምሕረት ተባለ። እንደምን ዋላችሁ? እንደምን ከረማችሁ? እንኳን አደረሳችሁ ለ2007 ዓመተ ምሕረት ላለው። መጀመሪያ ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ስጀምር ንግግሬን እንኳን አደረሳችሁ እያልኩኝ ይህ አዲስ ዘመን ለሁላችንም የሰላም የፍቅር የአንድነት የመተሳሰብ እንዲያደርግልን አላህን ጠይቀዋለሁ። ወገኖቻችን አባቶች እንዳሉት በሙሉ መጽሐፉ በሚመለከተው በሙሉ በሚጠቅሰው ጠቅሰው ነግረውናል። በነገራችን ላይ አንድ ነው፣ አንድም ሃይማኖት ስለ መጥፎ ወንድምህን ጥላ ወገንህን ጥላ የሚል የለም። እነሱ ያሉት ሁሉ ለእኛ ይሆናል። መስቀሉን ብቻ ነው የማንስመው። ያም ደግሞ የእነሱ መመሪያ ነው፣ የእኛ ደግሞ ሌላ አለ። ግን አንድነታችን አንድ መሆን አላህ ይወዳል። ፍቅር መመስረት አላህ ይወዳል። ሁሉም ሰው በየሃይማኖቱ ሃይማኖቱን አክብሮ ወገኑን ግን በአገር አንድነት መተባበር አገርን አንድ ሆኖ በአንድ ላይ ማሳደግ መርዳት መጠቃቀም አስፈላጊ ነው። በነገራችን ላይ አሁን አባቶች ካሉት ትንሽ ወጣ ያለ እምለው እኔ አንዳንድ ወገኖቻችን ከሙስሊሞች ይሄ የክርስቲያን ብቻ የሚመስላቸው ስላሉ ነው። በቅድሚያ ሙስሊም ወገኖቻችን ጥሪውን ሰምታችሁ የኢትዮጵያ ኮሚኒቲ የራሳችን ኮሚኒቲ ያዘጋጀውን የዓመታዊ በዓል ለማክበር እኔም በሬዲዮ ጥሪ አድርጌ ነበር። የመጣችሁ ሁሉ አላህ ዋጋችሁን ይክፈላችሁ፣ ምንዳችሁን ይክፈላችሁ። በጣም አመሰግናለሁ። አንድ መሆን በጣም በአላህ ዘንድ ተፈላጊ ነው። ይሄ እኔ አንዳንድ አረብኛ ብቀጥል ብጨምርበት አንድ ነው። እነሱ ያሉት እኔ እንዲያውም እዚህ ላቆም ይገባኛል፣ ግን በትክክል ነው ያሉትና ሰላም ያድርግልን። የሰላም የደስታ የፍቅር የአንድነት ይህ ደግሞ ይሄን የመሰለ በዓል አይገኝም። በእውነቱ አንድ ሰርግ ቢገኝ 400 500 ሰው፣ አንድ ዘፈን መጣ ቢባል አንድ 700 800 ሰው፣ ከዛ የበለጠ አታገኙም። ይሄ በሺ የሚቆጠር ወገኖቻችን በፍቅር በሰላም አንድ በዓል ሊያከብር የሚመጣ ሁሉ እዚህ መገናኘቱ ትልቅ ነገር ነው። በነገራችን ላይ በዓል የምትፈልጉ እዚህ ልታገኙ ትችላላችሁ። ሚስት የምትፈልጉ ታገኛላችሁ። ግን ጠለፍ አይደለም፣ ተጠንቀቁ። አዎ፣ ተግባባችሁ በፍቅር በሰላም ሁሉም በየሃይማኖቱ በየባህሉ ተግባብቶ ይሄ በዓላችን ጋር ትልቅ ነገር እንድናገኝ መተዋወቁ ብዙ ሰዎችን ተዋውቆ እየተዘዋወራችሁ ወገኖቻችንም ደግሞ እዚህ ከእናንተ ገዝታችሁን ገንዘብ እናገኛለን ብሎ ያዘጋጁ ቬንደሮች ሁሉ አሉ። እየዞራችሁ ጎብኛችሁ ኮሚኒቲውን ይህን ስላዘጋጀልን በጣም እናመሰግናለን። የተከበራችሁ ኢትዮጵያን ወገኖች፣ በእውነቱ አንድ ነገር ማስታውሰው ምንድን ነው፣ ትንሽ እዚህ ሀገር ከመጣሁ እድሜ ዘለግ ያለ ሆኗል እና ከዚያ ተነስቼ የአሁን የደረስንበትም ደረጃ ሳየው ደስ ስላለኝ ብቻ ነው። መተባበር የቱን ያህል ክብር እንደሆነ ሁላችሁም እንድታስቡበት ወደፊቱን ነው። አንድነት ምን ያህል ጸጋ እንደሆነ፣ አንድነት ምን ያህል ክብር እንደሆነ፣ አንድነት ምን ያህል ጌጥ እንደሆነ፣ አንድነት ምን ያህል እንደው ሕይወት እንደሆነ እንድታስቡበት ነው።
እና ካሁን ቀደም ብዙ ወንድሞች ብዙ እናቶች ብዙ እህቶች ይቆም ለጤለ መሰብሰብ ብዙ ተራዋል ብዙ አልተዋል እኔም ተራሴ በማይደረም ሆነ በሌሎች ደግሞ ብዙ ተናግሬ ያለው የዚያ ሁሉ ውጤት ቀስ በቀስ ተጠራቅሞ ከዚህ በደርሶ በማየቴ በጣም ደስ ብሎኛል። ይህንን ደግሞ ጉባኤ በአሁኑ ሰዓትም ትላንትም የነበሩት ዛሬም ያሉት በአሁኑ ሰዓት ደግሞ ይህን ያከናወኑ የኮሚኒቲ ሴንተር የኢትዮጵያ ኮሚኒቲ አመራር አካላት በእውነቱ እግዚአብሔር ይባርካችሁ፣ እግዚአብሔር ያኖራችሁ። አንድ እጅ አጨብጭብላቸው። ለወደፊትም ሞራል ድጋፍ እንድሰጣቸው በእግዚአብሔር ስም እጠይቃለሁ። Let's go.